سلام تنستلن تملكاشو تشاچن مقابي تاولت ولت شاسرامس الات عربنو يا إيميس منقداتشن پروغرام يادماج تملكاش آستايت اللماستناقد آهون جمروال أبراتشون كويو تملكاتو تشاچن بزاريو يا منقداتشن پروغرام سمونن يا قدوشن انداس سالن لزاري يمنناتشو سوسترس قدوشن مرچ اللو ابراتشو كوي تام مادرگو بيتروس مسفنن با تكنيكو سرافيل تزازو ناساو نتمسگن عبرون كوي تادرگالو برگامي كنيا غارا اندت كويو اتراتشنن يا كربن با اندت المدو با مدبن يا سلك مسمر عم السباتان دولت سبا سدست عربا سبات هام سارتلي لتدولولن أستاذ ياكي لتاك أربوط شلال لاتشو بواتساب تليغرام فايبرم بزيو كتر لاي تاقن ينوال لاتشو يا موار سوچو ناك أربال لون بوان نيانت يمن نانسانگري يزي سمون تلك من نغاقر آجندا يهونو تكو داوش عندن يو يا منغست يسدستور سرا أفتساسم ريبورت بزيو توقوش مكربيت كأربال بمكربيت استم የተለያዩ ጥያቄዎች ተነስተው ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል ይሄ በዚህ ሳምንት ትልቅ ትኩረት አግኝቶ የነበረ ርዕሰ ጉዳይ ነው በዚህ ዙሪያ ላይ እንግዲህ እናንተ የተመልካቾቻችንን ያው የኛን ምልከታ በተለያየ መልኩ እና በተለያዩ ውይይቶች ላይ ስናንጸባርቅ ቆይተናል እናንተ ደግሞ ምን ተሰማችሁ ከውይይቱ ምን አገኛችሁ ምን ተረዳችሁ ሚላውን ያድማጭ የተመልካቾቻችንን እይታ ምናስተናግድበት كفلة جيزيو نالي مجم مريو ولتن يو با عدي سابا كتما دار تشوش لا يالو عون يه با أوروميا كلل يه شجر كتما بميل عدي سكتاكو عقامو كنتباغار تايزو يه بركاتا بيتوش مفرس قداي جينا سال بزيلي بزو ست عقابوش كزيم كزيامي ورا ورالو باند باكول يه كللو منغست هجوات بيتوشنو يه فرسن يالنو يلال በሌላ በኩል ደግሞ ነዋሪዎቹ ለረጅም ጊዜ በቦታው ላይ መኖራቸውን ህጋዊ ሆነ መንገድም መብራት ውሃና ስልክ አስገብተው ይጠቀሙ እንደነበረ ህጎጥ ከሆኑ ንኚ አገልግሎት ተቋማት መንግስት ተቋማት ለምን አገልግሎቱን ሲሰጡ ቆዩ ከእንደገና ይህንም ያክል ማህበረሰብ ባንድ ጊዜ የሚያፈናቅል ከሆነ እንግዲህ ብዙ ማህበራዊ ህይወትን የሚረብሽ ነገር መፈጠሩ አይቀርምና ከዚህ ጋር በተያያዘ መንግስት ሌላ አማራጭ ወይ ወደ ህጋዊነት ምንመጣበት ወይም ለጊዜው የምንጠለልበት ሁኔታ እንኳን አልተፈጠረም በዚህ ሁኔታ ላይ ነው ቤታችን እየፈረሰ ያለው የሚል ቅሬታ ይነሳል ቀደም እንዳልኩት በመንግስት በኩል ደግሞ ህገወጥ የሆኑ ናቸው ከመጀመሪያውም ነገር ቀድሞ ጀምሮ የሚታወቅ ነው መሬት የመንግስት ነው አይሸጥም አይለወጥም ህገወጥ በሆነ መንገድ በተጨበረበረ መንገድ ከገበሬዎች ላይ በመግዛት የተሰሩ ቤቶች ናቸው ስለዚህ ህጋዊነትን ለማስፈን እርምጃ እንወስዳለን የሚል ነገር ተነስተዋል እንግዲህ ያንን መረጃዎች እንደማይሳዩት አሁንም የማፍረሱ ስራ እንደቀጠለ ነው የናንተ ምልከታ በዚህ ዙሪያ ላይ ምንድነው ምን ይመስላል ምን ሐሳብ አላችሁ ነው ሶስተኛው እንግዲህ በሳምንቱ መጨረሻ ቀናት ላይ ትላንትና የተሰማው የሚሳግንቶ ያጋራው መረጃ ነው ይሄም የፌደራል መንግስት በተለያዩ ክልሎች ውስጥ ያሉ ልዩ ኃይሎችን ለማፍረስ ማቀዱ ተነስተዋል እንግዲህ የልዩ ኃይል ጉዳይ ቀድሞም ቢሆን ሲመሰረት በሀገሪቱ ህገ መንግስትም ሆነ በተለያዩ ህጎች ውስጥ ያልታቀፈ ሲሆን ከመደበኛ ፖሊስና የፌደራል ፖሊስ ባሻገር
كهج أقباب وجي يتدرجنو يعني مجمع رأولي يوالي تدرجو بس هم علي كلل بنبرو هني تاشقار تايزونو كذاب والاقن هلوم كللوش يا ليوهاي لدرجو بيت هني تانو يتفترو انجري ليوهاي لميلو نقر لهاقر سقاتي دننت سقاتي زو سلمي متا مولو بمولو وده مدبينيا بوليسنا بدليلا منقد مك إرمشال اللبت ياقر دننتنا سقات بمكالاكي سرايت متبك اللبت يميل سند انجري يتزوا ورانو كزيقار بتيازاس من تسمحشو يميل تياكينو ودنان تماقربو أبزان يون ساعت الى تملكاش كف تادر قال له يمسمرون عمس سبات تال ولا تسبا سدست أربع سبات همسارات تلاي دولو لن اقرام انجراتشن يا إيميس عندن يامت يا مصر تازك جيت با أبريل 29 لاي يكبرال بلتو تواكيو كوميديان كبابو قدان تشامرو ليلوش متودواتشو سووش با الاتو يجنيالو بنيا بكل كغازيت انيوش فاسيل يني علمنا وندما جنغاشو كنيزرلاند نا لندن ودا دي سي يمي قوازونو ميونو انديوم تصافة تاونيت جيتاتشو عبدي بلتو يجنيالو انجدي بمهابراوي كريتيكس سوشال كريتيكس بماقربنا يا نرواتشن انا مفنتو وارغو بياساك اي يوازا دقمو ياستمارة بماقرب يمي تاوكو كبابو قدام يا الاتو انجدي فرط يونال بزي بروغرام لاي مجنيت يمتفلقو بمولو ازي ديم فيا كبابي متنورو $5 نو ايفنت برايت لاي قبتاتشو اليوم يا لينكو بفيسبوك قزاتشن بيوتيوب كا ياندانو فيديو سر پین ترگو لذا لگب تاچو مگزات چلا لاتو کذاب آشکار دگمو با کلم گنجیت ماست چلوم تکیتون با مکرات اگر نتاچو مگلست چلا لاتو تچ اماری درجتو چلو آچو اتلاعیا چو تقواماتو چندیم گلسا بوچ راساچو میر تاگل گلوت ماست واقع متفلگو سپانسر با مادرگم اندت ساتفو تری ناک اربالن ورندند ویدیو چل مل ساتچونگری እንዳልኩት አብዛኛውን ሰዓት መድረኩን ለእናንተ ክፍት አድርጋለሁ ሐሳብ አስተያየት ተቀበላለሁ 5712764754 ላይ ደውሉ የጠቅላይ ሚኒስትሩን ንግግርና አንዳንድ የፓርላማ ቪዲዮዎችን እንመለስ ጥሪዎች ሲመጡ በመሐል እየገባው ወደ እነሱ እንመለሳለን ያውያን በደም የተጋመዱ መሆናቸውን ከርሶ ቤተሰብ ታሪክ ብቻ መማር ይችላል እርሶ ሮሞኖት ፈልገው ما ملكا شاك اربو كورمو مولد فلقو ايدل بيدل يرسو يتدار اقار كبرت وزرو زناشتا ياتشو امارا ناتشو امارا نتن فلقو يتولدو ايدل بيرسو انا بتدار اقارو مهاكل لجوش تولدوال ارسو رومو نوت يتدار اقارو امارا ناتشو يلجوش اتشو بهر مندنو ኢትዮጵያኖች እስከዚህ ድረስ በደም የተጋመድን ሰዎች ነን እነኚህ ደሞች እንደዚህ በደም የተጋመድን ህዝቦችን ለማባላት ለማጣላት ርካሽ ፖለቲካቸውን የሚያካሂዱ ፖለቲከኞች ዛሬ ኢትዮጵያን ያደሙዋት ነው እኔ የሁለት ብሔር ብቻ ነው የተናገርኩት ቋንቋ ሳይገድባቸው ሃይማኖት ሳይገድባቸው ባህል ሳይገድባቸው በዚህ አይነቱ አብሮ በፍቅር የምኖር ኢትዮጵያውያን ቤት ይቁጠረው በዚህ ቴሌቪዥን መስኮት የሚመለከቱ ህዝቦች ማወቅ ይችላል ስለሆነ በእንደዚህ አይነት መልኩ በዚህ ልክ አብሮ የተጋመደን ህዝብ ለማባላትና የፖለቲካ ትርፍ ለማግኘት በመሐከላችን የጥላቻ ዘር የሚዘሩ አካላት ከውጭም ከውስጥም የመንግስት መዋቅርና አፓራተስን ጭምሮ አሉ መንግስትን መለየት መቻል አለበት አንድ ደዋይ መስመር ላይ ስላሉ ወደ ደዋይ ላልፍ ነው ሄሎ ሰላም ጤና ይስጥልን ሄሎ ሄሎ ሰላም ጤና ይስጥልን ይሰሙኛል እየተደማመጥን አይደለም ሄሎ ሰላም ጤና ይስጥልን ደዋያችን ይሰሙኛል እሺ ይሰማል ይቀጥሉ ያው የመወያ ርዕሶቹን ሰምተውኛል ምንድነው የርሱ አስተያየት ቤተኛ ጉዳይ ላይ ሐሳብ መስጠት ይፈልጋሉ ኦኬ እኔ አሁን በኦሮሚያ አካባቢ በሚፈርሱ ቤቶችና በፓርላማ ላይ በነበረው አንድ ጥያቄ ብቻ ነው የሚሄደው እሺ እሱ ላይ ነው አስተያየት መስጠት የምፈልገው እኔ አንድ ወንድሜና
عندي دقمو يا هتي بعدنا هتي سرتوا ودا سلسيدو نبرونا يوم دمي بس برا ما نسنا وبخارطة خارطة علو الفرصة بس لكن الفرصة بعد عون الناتي جانات علشونا خارطة لما وقت لما مثل مالك هجبري لين قدرتوا قوي تالي من هلا متيون والك جزاتشو almost عند سبات ثامس من هم النظر هنا تالي سبات من هلا متيون والك خي كرتا غار إنه مرة جون يا بكربت يا بيت سبم سلهونا بزوس أوج በዚህ ዙሪያ ላይ ያው ግራም ያጋቡ የተለያዩ መረጃዎች ስለሚሰሙ የርሱ ያንቺ ወንድም ይቅርታ እንግዲህ አንቺ ብዬ ከቀጠልኩኝ እሺ ያንቺ ወንድም ካርታ አለው በቦታው ላይ ምን ያህል አመት ይሆናል ቤት ከሰራ እሱ ደግሞ አንድ 12 አመት ይሆናል ኦኬ እህቴ በፊት ነው ያገዘው እሱ ወንድም ደላላውን አስፋው ያገዛዘው እሱ ነው መሬቱን ማለት ነው ልጁም ደግሞ ገዝታለች አሁን እዚህ ናት ያለች ላስ ቬጋስ ገዝታ ቤት ሰርታለች እዛ ላይ አሁን እሷም እዛ ናት ቤቷ አለ ግን በክራይ ነው ያለው እሷም እንደዚሁ ቀይ ተደርጎባታል እሷም ካርታ የለውም ችግሩ እኔ ለምን ካርታ እንደማይሰጧቸው እኔ አላወቅኩትም እንጂ እንደዝም ብለው ነው መሬቱን እኔ ገዙት እንጂ ቤት አይደለም የገዙት ያሉት ማለት ነው አሁን እሷም እንደዚሁ ይፈርሳል አይፈርስም በሚል ያው ግን ምልክት የቀይ ኤክስ ተደርጓል ምናምን ነገር ብሏታል ወንድሜ እና አሰራሩ እንዴት እንደሆነ አልገባኝም ያው ግን ካርታ የሌለው ሰው ነው የፈረሰበት ብሎኛል ወንድሜ ያው እንዴ ምናደ ይቀናል ያው መቼም እኛ ህገወጥን ባንደግፍም ግን መንግስት አትሊስት ያው ህብረተሰቡ መቼም ሸልተር ስለሌለው መሄጃ ስለሌለው እህቴ እኔ አመሰግናለሁ እንግዲህ ያው የአቶ እስክንድር ነጋን ጉዳይ በሚመለከት ያው አስተያየት ተሸናከብራለሁ ግን
እንዲነው እንዲያነው ለማለት ተቸገራለሁ ምክንያቱም በግልጽ መንግስትም ትጥቅ በማደራጀት ወይም እንዲ በማድረግ ይጇዋለሁ ብሎ ክስ መስርቶ ቀጥሎ አላየውኝም ወይም ደግሞ በዚህ ጉዳይ ጋር በተያዘ ያው ግልጽ አደባባይ ላይ ያለ ሰው ነው እሱ በዚህ ውስጥ ካለ አሁን ፈታው ነው ያሉት ስለዚህ ጠይቀው በክስ መስርተው በማስረጃ አቅርበው ማስፈረድ የሚችሉ ይመስለኛል ነገር ግን ጥርጣሬዎች ስላሉ ተብሎ ሰዎችንም ማንገላታት ተገቢ አይደለም እንዳልሽው ደግሞ አንድ ሰው ነፃ ነው ወይም በጥፋተኛ ነው የሚባለው በብሔሩ ሳይሆን በማስረጃና በእውነት ተረጋግጦ መሆን መቻል አለበት የሚለውን እኔም ያስማማኛል ወደ መሬቱ ጉዳይ ግን እንደው አንድ ጥያቄ ልጠይቅሽ እግረ መንገድ ለሌሎቹም ትምህርት ይሆናል ብዬ ስላሰብኩኝ ነው በኢትዮጵያ በመንግስት ፖሊሲ መሰረት መሬት የመንግስት ነው መሬት አይሸጥም አይለወጥም አንቺ መሬት ነው የገዙት ቤት አይደለም ብለሽኛል መሬቱን ሲገዙት ህጋዊ ውል ፈርመው ነው ህጋዊ ውል ወይም ስምምነት አድርገው ነው ወይስ እንዲሁ በሰፈር ውል በሚባለው ከገበሬ ላይ ነው የተገዛው ከገበሬ ላይ ነው የገዙት የወንድምም ከገበሬ ላይ ነው ግን መጨረሻ ላይ እሱ እዛ እንትን ሄዶ ከገበሬው ጋር ሄዶ አሁን በቅርብ ነው እሱ ራሱ 3 አመትም አልሞላው ካጸደቀው እንትኑ ነው ኦኬ ካርታ ከወጣለት እሱም እንደዚህ በግርግር ሲነሳ ከዚህ በፊትም ተነስቶ ነበር እንደዚህ እና የዛን ሰዓት ነው ሄዶ ተሯሩጦ እሱ ሰውየውን ይዟቸው ሄዶ ያስቀየረው እህቴ ግን ያው መቼም ዝም ብሎ በቃ ምንም አይመጣም በማለትም ቢሆን ምንም እንደዛም ካርታም የሌለው ቤትም እኮ ይሸጣል አሁንም ድረስ ቤቱም እዛው አካባቢ ያለውን ፈርተው በርካሽ ዋጋ ሸጠው የሚወጡም አሉ ሳይፈርስብን ብለው ማለት ነው አመሰግናለሁ ያው ስልክ ከላክሽልን የበለጠ በተለይ ቤት የፈረሰባቸው ሰዎች ምንድን ነበር ህጋዊ ሆነው ነው ወይ ወደ ህጋዊ ስርዓት ለምን አልገቡም የሚለውን ተጨማሪ መረጃዎች ለማጣራት ይጠቅመናል ስለደወልሽልን ላካፈልሽን መረጃም እጅግ አድርገን እናመሰግናለን መልካም ምሽት ተመልካቾቻችን እንግዲህ ያው እንደዚህ ሰፋ ያለ ጊዜ የሰጠውበት ምክንያት ተጎጂ ቤተሰብ ነኝ የሚልም ነገር ስላለ ነው ያሉት መረጃዎች ምንድን ናቸው የሚለውን ለማወቅ ነው በትክክል ቤት የፈረሰባችሁም እና ደግሞ ስለተፈጠረው ስለገጠማችሁም እውነት መናገር የምትፈልጉ መድረኩ ክፍት ነው በስልክ ቁጥራችን ደውሉ ሌላ ደዋይ መስመር ላይ አሉ ሄሎ ሰላም ጤና ይስጥልን ሄሎ ሰላም ጤና ይስጥልን ጴጥሮስ እንደምን አለ ፈጣሪ ተመሰገነ ይሁን ማልበል ኬት ነው የሚደውሉት አሜን አሜን ሎል ነኝ ከዚህ ከአሜሪካ እሺ አቶ ሎል ያው ያነሳናቸው 3 ርዕሰ ጉዳዮች አሉ በእነኛ ርዕሰ ጉዳዮች ላይ ሐሳብ አስተያየቶትን ይቀጥሉ ኦኬ በጣም ጥሩ ወደ ፓርላማው የ6 ወር ሪፖርት ሲሄድ ያው እንደምታውቀው አንተም ኢትዮጵያ በነበርክበትም ሰዓት ያው ከ97 ጊዜ 1997 በኋላ ያው ፓርላማ ውስጥ ሰዎች ትንሽ ተወካዮች ገብተው ነበር ትንሽ ድምጽ ነበር እና በዚያን ጊዜ በነበረው ልምድ እንኳን ስታይ መጀመሪያ ሪፖርት ሙሉ በሙሉ ያው የሚቀርበው ሪፖርት ለህዝብ በንባብ ይቀርባል ያው በሬዲዮም በቴሌቪዥንም ይተላለፋል ከዛ ቀጥሎ ያው የፓርላማ የህዝብ ተወካዮች ጥያቄ ያነሳሉ ጥያቄ ካነሱ በኋላ ጠቅላይ ሚኒስትሩ ምላሽ ይሰጣል ጠቅላይ ሚኒስትሩ ምላሽ ከሰጠ በኋላ እንደገና ወይ ምላሹን አዛብቶት ወይ በሌላ መንገድ መልሶቹን ሐሳባቸው እንደገና ለማስረዳት የሆነ ደቂቃ ይሰጣቸውና በመጨረሻ ላይ እንደ ያንን ነገር ይመልሱ ነበር አሁን ሪፖርቱም አልቀረበም አጠቃላይ አሁን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ ጊዜ ጀምሮ ይሆን ያለው ነው የምናገረው በዚህ ወር በቀደሙ ብቻ አይደለም ሪፖርቱም አልቀረበም የኢትዮጵያ ህዝብ የሰማው ነገር የለም ጥያቄ ቀረበ ከዚያ ለቀረቡት ጥያቄዎች ጠቅላይ ሚኒስትሩ የመሰለውን ደስ ያለውን ነገር ምላሽ ሰጠ ሄደ እንግዲህ በዚህ አመት ሲል የነበረው የዘር ምጭት ጭምር ሲቀሰቅስ ነበር በህዝብ ተወካይ ምክር ቤት ከአማራ ክልል የሚመጣ ስልጣን ሊገለብጥ ነው ስልጣን ፍለጋ ነው ብሎ በዚያ ደረጃ ሲቀሰቅስ ነበር ይሄ እንግዲህ ያው ራሱን የሆነ ቦታ ይከታል ከዛ ደግሞ የሆነ ህብረተሰብ ክፍል ደግሞ እኔን ተጣራሪ ነው ይላል ከዛ በየቦታው ነገር ለሚፈጠረው ነገር በዚህ ደረጃ ነው እየሄደበት ያለው ሰውየው አንድ ይሄ ነው በሁለተኛ ደረጃ ማንሳት የምፈልገው አሁን ራሱ ከተነሳው ጋር አማራ ክልል ሰው ከመግባት ጋር
جلسي بلاندو أنت سيد كام بفيت سويتش بيجي من قبل شو قومه الناتوتشي تامانيوتش بشتانيوتش كل ده قريتان وقتاتي مثلاً راسكو عندنا شلون نقدر نستعين من عمره بيلا لكن هو قدر نستعين مثله تفتح رأي مبتدي شمر كونه سواء عنده ولا يمكن كسر كسكومن تقول من المجهير يتنعم هذا من دسي لنا بس ما عنده كوز يبغش كوزا وتا يمكن كسر كسكومن تقول من ثالث باندا قرلي ينزل جينا مبتلو يقدر من دسي بتشاتهم ماله نعم سواهم بزير رجاء يتعطيك هاي يتسي دو كيا قالو يتس بوتا من تدر ويا كان سمي يتلت أفو كنت أفو يو تلاتشا كسكسانو ليلا شبر ليلا شبر ليلا قوس مكمك نو سو جميفا لكو يعني نا درجو بسوس تنيا درجاء أهون ودن سرو بانو بولا تنيا كسكن درو جارم كايزو سمو يسكن درو دو سمو سلمي تعطيك بيشا مانساس موتاس دو على صور مالس دو بيانس فتاري يفرر عدسا با بيجدو እንደፈለጉ የጎተቱ ያስሩታል ይወስዱታል ለምታቆ ነገር ነው ምንም ተብሉ በሽብር ነው ደሞ ክስታቸው ባልማ ኢትዮጵያ ውስጥ ለምታቆ ነገር ነው ማንንም ሰው አሁን ከሽብር ውጪ ተከሰሰው አይታቀም ሽብር ምን ነው ሽብር ምንም ነገር የለም ሽብር ዋስትና ለማስተርከል ሲባል ተማለ ሰዎች ከተሳሉ ከዛ በነጻ ይሰናበታሉ በነጻ ባይሰናበቱ እንግሊዝ ናቸው ማለት አይደለም ባህተም እንደወያኔ ግዘ አስማስማስማት ከይታል መስክን ላይ ያነበስ ይደረገ የነበረው ለምታቆ ነገር ነው ተከታተል ተከታተል ነበር ባለፈ ተከሰሱበት ጊዜ ማለት ነው እና እንደው ሰውን እየተከተሉ እንደዚህ ማለት ተገቢም አይደለም እስክንድር አንድ ሰው ነው ሰዎች የማያቀ ካላቸው እስክንድር ስላላቸውና ስላላላቸው ብቻ አይደለም ይሄ አሁን የፈጠራውን ተተኑ ማለት ነው እስክንድር ገለል ብሎ ፈለገበት ቦታ ላይ የኖረን ያለው ምንም ማንንም የሚከለክለው ነገር የለም ግን በዚያ ደረጃ ምን ቢያንስ ልጆችም የወለዱ ሰዎች ናቸው አንዳንድ አስተያየት ቢሰጡ በኛ ላይ ፈጣሪ ማክ ቢወርድስ ተብሎ ራሱ መፈራት አለበት ሰው በማያውቀው ነገር ዝም ብሎ እንደፈለገ ማውራት የለበትም ከጥላቻ ተነስቶ በመጨረሻ ልዩ ኃይሉን በተመለከተ ማንሳት የምፈልገው ነገር ምንድነው ያው እናንተም ጋር በነገራችን ላይ ሚዲያችሁ ወደፊት ሲታይ ይሄ ነገር ያው ያ እናቃለን ከጠቅላይ ሚኒስትሩ ቀጥታ ይሄንን ለህዝብ ለግምገማ ተሰጥቶት ነው ያወራው ይሄ ግምት ነው ያወቁት ነገር አለ ግምት ኦኬ ግምት ከሆነስ ምክንያቱም ማንኛውም ባለስልጣን የትኛውም መስሪያ ቤት ይሄ ነገር ያወጣ የለም ሲሳይ ብቻ ነው ያፈራጨው ከዛ በኋላ ነው ይሄ ነገር እንትን ይታው ይሄ ሰርቬይ ለመስራት ሰው ምን ይላል ምን ይባላል ተብሎ ኮንተ ብሎ ነው የተለቀቀው ዞሮ ዞሮ ማንንም ሰው እንደሚለው በመሪ ደረጃ ልዩ ኃይል ባንድ ሀገር ላይ አስፈላጊ አይደለም ብሎ ነው ማንንም ሰው የሚናገር ማንንም ሰው ግን አሁን ካለበት አገሪቱ ካለችበት በተለይ ያማራ ዲያፓርት ሄራው ማካብ የደቡብ ኢትዮጵያ ህዝብ ካለበት ጭንቀትና ከየቦታው ካለው ችግር አንጻር ሊባይ ላክስ ልትል ለማፍረስ የሚሄድ አካል አልፈርስም ብሎ የሚጠይቅ አካል ካለ ቀጥታ ራሱ ጦርነት ከፍቶ እንዳስነሳ ነው የሚቆጠረው ይሄ መታወቅ አለበት ሊሆን የማይችል ነገር የምክክር ኮሚሽን ተቋቁሟል አይደል እስከዚህ ድረስ እንኳን መታገስ የሚያቀጥበት እንደው ከሆነ በርግጥ እሱ የምክክር ኮሚሽን በመሰረቱ የሥራ ላይ የዩ ይቅርታ ቆይ አቶ ሎል ሁለት ነገሮች ስለተቀላቀሉ ነው በርግጥ ሚዲያን መረጃውን በሚመለከት አሁን ሲሳይ በብሎ አንድ ግለሰብን ማንሳት ተገቢ አልመሰለኝም ለምን እንደው እንደዛ አልኩት ያው በሚዲያው ስቆጣ ድረስ ሚዲያው ነው ኃላፊነት የሚወስደው ሚዲያው ደግሞ በተለያዩ ጋዜጠኞች መረጃዎችን ያገኛሉና ኤምኤስኤም ብቻ አይደለም ከዚህ በፊትም የተለያዩ መረጃዎችን ሲያገኝ አጋርቶ ያውቃልና ስፔሲፊካሊ አንድ ግለሰብ ሪስፖንሲብል የሚሆንበት ዜና ስለሆነ መረጃ ስለሆነ ኤምኤስ መረጃ ደርሶታል ኤምኤስ ደረሰውን መረጃ አቅርቧል መረጃው በሲሳይ በኩል ቀርቧል ያ ማለት ግን ቀጥታ በእንደዚህ መልክ ነው የሚለው ግምት ነው ስላሉኝ ምንም ለላልችልም ግን ኤምኤስም ብቻ ሳይሆን ከዚህ በፊትም የተለያዩ መረጃዎችን አውጥቶ ያውቃል እንግዲህ መረጃዎቹ መጨረሻ ላይ እውነት ናቸው ስተት ናቸው የሚለውን አብረንም እናጣራ ይሆናል እንግዲህ አብረን ስል ምን ማለት ነው የተነገሩ በሚዲያዎች መረጃ ገኛሉ ያገኙት መረጃ ላይ ተመስርተው ዜናዎች ይሰራሉ ከዛ ማብራሪያዎች ያስቀምጣሉ ከዛ በኋላ ህዝብ ደግሞ ይነን ይታዘብና በሂደት ይሄ ነገር እውነት ነው ውሸት ነው የሚለውን በሂደት ያጣራል ይሄንን እንዲሁ ለማብራሪያ ክል ነው የልዩ ኃይልን ግን በሚመለከት አቶ ሎል የርሶ አቋም ምንድነው የልዩ ኃይል መኖሩንና መከጠሉን ይስማማሉ ነው ወይስ ደግሞ መፍረሱን አሁን ካለው ከጊዜው አንጻር ነው እየተቃወሙ ያሉት ነው ከዚህ አንጻር ወደፊት እኮ ህግና ስርዓት ተበጅቶ በስነ ስርዓት በዚያ ሀገር ላይ ህግና ስርዓት ኖሮ በፖለቲካ መተማመን ሲፈጠር ማንንም እንደፈለገ የሚሆንበት ሀገር ሳይሆን ሁሉም የኢትዮጵያ ህዝብ አጠቃላይ መተማመን ላይ ሲደርስ እኮ በመክክር በምን ምን ይሰራል ልዩ ኃይል ላንድ ለምሳሌ ለ100 ሺህ ህዝብ ምን ያክል ፖሊስ ያስፈልገዋል የሚለውን ያንን መድባ አስልተህ በዚያ ደረጃ ሲሆን እንደነበረው ማለት ነው ወይም ሌላው አለም ላይ እንደሚሆን በዚያ ደረጃ መሆን አለበት
ዛሬ አደርጋለሁ ብትል ግን የማይሆን ነገር ነው ይሄ ለአንዳውም እንደው በደንብ የሚያስጠረጥር ነገር ነው ያለው እንደውም ይሄ አሁን ጠቅላይ ሚኒስትሩ ይሄድ ያሰበበት ነገር ጨፍልቄ ረግጬ ኦሮሞን የምትመስል ኢትዮጵያን እሰራለሁ ለሚለው ነገር ያንን አስልቶ ነው እየመጣበት ያለው ያ ደግሞ አይሰራ የሚቀበለው የለም ራሴ ጦርነት አውጄ ሌላ ብጥብጥ ፈጥርና ሌላ ሀገሩን አተራምሳለሁ ከሆነ ይቻላል የሚከለክል የለም ግን ደግሞ ጦርነት ደግሞ ከገቡበት በኋላ ለመውጣት ደግሞ እንዴት እንደሚያደርጉ ያየነው ነገር ነው ስትገባበት ቀላል ሊሆን ይችላል ምናልባት ግምገማም ዝቅተኛ ሊሆን ይችላል ግን ደግሞ ስትገጥም ምናልባት ያልጠበቅከው ነገር ሁሉ ሊከሰት ይችላል ስለዚህ የሚያዋጣው መጠንቀቅና መምከር ከህዝብ ጋር አጠቃላይ ይሄ ዝም ብሎ የሆነ ካድሬ ሰብስቦ ምን ብሎ ጠርቶ ምናምን ወረቀት አግዞ ኪብሌና አድርጉ ብሎ ትእዛዝ መስጠት አይደለም እዚያ ስትሄድ የማይቀበል ህብረተሰብ ክፍል አለ በአጠቃላይ ያኔ አሁን እያወራ ያለው ስለ አማራ ብቻ አይደለም በነገራችን አንተ የምታውቀው ነገር ነው ሁሉም ሰው ኢትዮጵያ ውስጥ አሁን በጣም ስጋት ነው ያለበት አፋር ብትል ስጋት አለበት አማራ ብትል ስጋት አለበት ሶማሌው ብትል በደቡብ በጉምዝ በተለያየ በኢትዮጵያ ክፍል ውስጥ ብቻ በሲዳማው ብትል ሁሉም ምን ያክል ምን ላይ እንዳለ የምታውቀው ነገር ነው ከዚያ ተነስቶ እንደዚህ ዝም ብሎ ብድግ ብሎ የሚሆን ነገር አይደለም እና አገር ላይ እየሆነ ያለው ነገር ስታይ ማለት ነው እኔ ኤምኤስን ያልጠቀስኩበት ምክንያት ሲሳይ ራሱ ደረሰን ሳይሆን ያለው ደረሰ ብሎ ነው ያወራው ራሱ በግሉ ለግ ስለዚህ ራሱን ሪፈር አድርጎ ደርሶኛል እኔ ጋር መረጃ አለ ብሎ ነው ያወራው መረጃ አለን ብሎ እስካላወራ ድረስ ኃላፊነቱን የሚወስደው ራሱ ነው እና እኔ በዚያ ደረጃ ነው የምገነዘበው ደረሰን ግን ልክ ነው እንደ ተቋም ወስድለታለሁ ደርሶኛል ነው ያለው ደርሶኛል ላለው ነገር ደግሞ ወደፊት አብረን ውጤቱን እናያለን ማለት ነው ቤትን በሚመለከት ማፍረስን በሚመለከት እዚህ በአዲስ አበባ ሸገር ተብሎ በተሰራው ቤት ዙሪያ ማለት ነው እኔ ኢትዮጵያ ውስጥ የምታውቀው በጦርነቱ በተለያየ ምክንያት ያለውን ተፈናቃይ የምታውቀው ነገር ነው እንደ ጴጥሮስ አሁን አንተ ብትሆን አሁን ኢትዮጵያን የምታስተዳድረው መሪ ምንም እኮ አይደለም አንተ ብትሆን መሪ ያችን ሀገር እያስተዳድርክ ያለው በእርግጠኝነት ህገወጥ ይሁን ህጋዊ ይሁን ዜጋህን እያፈናቀልክ በትርምስ ባለበት ሀገር ላይ ተጨማሪ ረሃብተኛና ተፈናቃይ መንገድ ላይ ነዋሪ እየፈጠርክ አትሄድም ህገወጥ ሊሆን ይችላል ግን ቆይ ህገወጥ አንደኛ የከተማውን ፕላን ወይ ደግሞ ከተማ ለመሆን ይሄ በተለይ አሁን ጂፕላስቱ ድረስ ነው ሲፈርስ አይታል አይደለ እነሱም ቤቶች ከመታፈርሳቸው ብትወርሳቸው ራሱ ኮን ቀላል እኮ አይደለም እንዴ በእውነት ነው እንዴ እንዴት ያንን ቤት ታፈርሳለ እንደዚያ ያንን ብሎኬት መናድ አፈር ማድረግ ቆሻሻ ማድረግ እኮ በራሱ ያንን ከተማው መልሶ ለማቅዳት ምን ያክል ጉልበት ምን ያክል ኢኮኖሚ ምን ያክል ገንዘብ እንደሚወስድ ሁሉ መታሰብ አለበት ሰዎቹ መሬት ላይ ገዙት አይደንቲቲ ነው አይመስለኝም ባርሷ ካርሷ ድር ላይ የተሰራ ቤት መግዛት ይችላል መሬት ላይ መግዛት አይችልም ደግሞም ኮተቤ አካባቢ ሲሆን የነበረው ማቀው ነገር አለ ወደ ሰንዳፋ አካባቢ አርሶ አደሮቹ 20 30 40 ራሳቸው ማን ነው ይያውላ አይደል ተነጋግረው አርሶ አደሩ ጋር ራሱ ገንዘብ ይሰጣል ቤት ይሰራል ለአካባቢው ካሳወቀ በኋላ አሳውቀው በውል ጭምር በነገራችን ላይ በህጋዊ ይሄ በውል ሲዋሉ አቃዱ ኮተቤ አካባቢ ውል በህጋዊ ማለት ነው ተዋውሎ ይሄን ነው አርሶ አደር ላይ የካርታ የለም ወደፊት ግን ከተማ ሲሆን መንግስት አሁን ለምሳሌ ከተማው እየተጠጋ የዘመነ ሲሄድ ምንድን ነው የሚሆነው ካርታና ፕላን ሲወጣለት ካርታ እየተሰጠው ነው እንደዛ ነው ሲሆን የነበረው እኔ አሁን ይኸውልህ ህገወጥ ናቸው ምናምን ከሚለው አንጻር አይደለም ማየት ያለብን ሰብአዊነት የሚባል አለ ሚሊየን አፈናቅለን ተፈቅደው ማለት የተፈናቀለው ነው በችግሩ በጦርነት ምክንያት በተለያየ ምክንያት እንደገና ሌላ ረሃብተኛ ሌላ ተፈናቀል ሌላ ለማኝ ማለት ተረጅ ነው ማለት ይቅርታ ለማኝ የሚለው ቃል ምናልባት ትንሽ ከስርዓቶች እንዳይሆን ሌላ ተረጂ ምጽዋት የሚፈልግ ከህብረት ከአንተ ከኔ ከሌላው ሰው እንደዚህ የሚፈልግ ሰው መፍጠሩ ምንድን ነው ጥቅሙ ኢትዮጵያ ያለችበት በኢኮኖሚ የምናውቀው ነገር ነው አሁን ዛሬ አይ ቲንክ የተማሪዎች ምገባ ሁሉ ድጎማ መንግስት አነሳ ነው መሰለኝ አዲስ አበባ የሰማሁ አልቻልኩም ብሎ ማለት ነው በዚህ ደረጃ እየሆነ ምናልባት የምታስርበው ህዝብ የሚበላው ያጣል አንተን እኮ ተነስቶ ሊበላ ይችላል አይደለም ሰው ምርጫ ሲያጣ እንዴት በራስ ላይ እንደ ሰው እንደ ሰብአዊነት ይህን ነገር ታደርግ ነገ ተነጎዳ ትደርስበታል የሚወረስ ቤት ብትወርሰው ቢያንስ ከምታፈርስ አቶ ሉል እንግዲህ ከቅርታ ጋር ያው ረዘም ያለ ጊዜ ስለሰጠው ወለላ ደዋይ መስጠት ይኖርብኛል እድል አመሰግናለሁ አቶ ሉል ወደ ሌላ ደዋይ አልፋለሁ ሄሎ ሰላም ተናስተለን ሄሎ ሰላም ተናስተለን ይሰሙኛል ማልበል ኬት ነው የሚደውሉት አው ይሰማሉ ማልበል ኬት ነው የሚደውሉት ኦኬ ወንድሜ ቴንክ ዩ ፈልመታ አቀባላለሁ ከዚሁ ከዋሽንግተን ዲሲ ጋር ነው መደወልልህ እሺ ይቀጥሉ ሐሳብ አስተያየት ጥያቄውን አይ ቲንክ ቀድሞ የተናገረኝ እንግዲህ የአማራ ብሔራዊ ንቅናቄ ያው ከሌሎች በኋላ ነው የአማራ ልዩ ኃይል
ትጥቁ መፍታት ያለበት ያሉት ነገር ውሃ ያነሳ ከላይ ያማራ ክልልም ቢሆን የፌደራሉ መንበር ነው it's part of the Ethiopian Federation so ከላይ የፌደራል መንግስቱ በካቢኔ ደረጃ በካውንስል ኦፍ ሚኒስትርስ ደረጃ ወስኖ ወደ ታች ለአፈጣጠም ትዛዝ ካወረደ ሁሉም በተመሳሳይ ሁኔታ ነው መተግበር ያለባቸው እንጂ ለረዝም ጊዜ የክልል ብሄር ተኮር የሆነ የክልል ልዩ ኃይል ይፍረስ ተብሎ ዘመቻ ሲደረግ ቆይቶ አሁን ደግሞ መንግስት ኦኬ ብሎ ወደ አፈጣጠሙ ሲገባ አንዱ ይፍታ ሌላኛው ይቆይ ይባል ነገር የለም። የአማራን ህዝብ በኢትዮጵያ ውስጥ የሚጠብቀው የአማራ ልዩ ኃይል አይደለም። አብሮ ለዘመናት አብሮ ተከባብሮ ተደጋግፎ የኖረው የኢትዮጵያ ብሄር ብሄረሰቦች ናቸው። የአማራ ህዝብ አባቂ እንደዛም ከተገደ ማለት ነው። እና በተቻለ አቅም ጠቅላይ ሚኒስትሩ በዛ በሁለት አመት እንግዲህ በአጣብቂኝ ሁኔታ ውስጥ ለራሱ ያልተንገደገዱ መስመራቸውን ጠብቆ እየተጓዙ ከፍተኛ ያፈጻጸም ውጤቶችን ያስመዘገቡ ጀግና መሪ ናቸው። እናንተም እንዳላችሁት መሬት ሰማይ አይታረስ ንጉስ አይከሰስ ንጉሳችን ወይ ሺህ አመት ንገሱ ብላችሁ እንግዲህ አደባባይ ደግፋችሁ የወጣችሁት እናንተ ናችሁ። አሁን ደግሞ ህወሓት እንግዲህ ከጦርነት ከተፋላሚነት ወጣ ወደ ማዕከላዊ ፖለቲካ ስትመለስ ለምን እንደምትቀበሩ ሊገባኝ አይችልም። በተቻለ ሁኔታ ኢትዮጵያ የጎንደሬ የጎጀሜው ብቻ አይደለችም። ኢትዮጵያ የ86 ብሔርና ብሔረሰቦች ህዝቦች መኖሪያ ናት፣ የጋራ ቤታችን ናትና ፕሊዝ በአማራ ክልል ያለው ይሄ አጉል እብጠት ምንም ጥቅም የለውም። ከዚህ በፊትም አይታችኋል በሰኔ 15ቱን በመኑ መብት በብሳችሁ ነው የምትተላለቁት። ገባችሁ? ራሳችሁን ሞር ከፌደራል መንግስቱ ጋር ሞር ወደ ደረት መለካካት ውስጥ በገባችሁ ቁጥር ፖለቲካሊ ኢሬሌቫንት ራሳችሁ ነው እያደረጋችሁ ነው የምትሄዱትና በተቻለ አቅም የፊታችን እሁድ በኢትዮጵያ በብሔራዊ ደረጃ የዶክተር አብይ ወደ ስልጣን መምጣት አምስተኛ አስመልክቶ የድጋፍ ሰልፍ አለ። አማራ ክልል ደግሞ መሬታን ቀጥቀ ሰልፍ እናደርጋለን ተቃውሞ ምናምን ያላችሁ ነው ያለ እናንተ ምንም ፖለቲካዊ መፍትሄ አመጣም። በተቻለ ሁኔታ ከስሜት ከንዴት ይሄ ከሽለላ ከዳንክራ አካሄድ ውጡ። የሰለጠነ ፖለቲካ ተከተሉ። ከሌሎች ኢትዮጵያኖች ጋር በሚያግባባ ነገር ላይ ተቃቅባችሁ ተነጋገሩ። በሚያለያይ ነገር ላይ በጊዜ ሂደት እልባት እንዲገኝ እድል ስጡ ለማለት እወዳለሁ። ወንድም ጋዜጠኛ ሲሳይ አገናን፣ ጋሽ ግዛውን፣ ፋሲል የነለምን ወንድም አገኙን፣ አንተንም ሁላችሁንም አመሰግናችኋለሁ። በርቱ፣ ከጎናችሁ ነን ለማለት እወዳለሁ። ቴንክ ዩ ወንድሜ። እናመሰግናለን ላቀረቡን አስተያየት። እንግዲህ ወደ ሌላ ደዋይ ነው የማልፈው። ያው ከዚህ ከሰልፉ ጋር ከሁለቱም ሰልፍ ጋር ኤሚስ የለበትም እና ያሳቸው የራሳቸውን ሀሳብ አስተያየት ነው ያቀረቡት። ከሁለቱም ጋር የለበትም ያልኩት ያው ሰልፉን የሚያዘጋጁት አካሎች በራሳቸው መንገድ ያስተዋውቃሉ። ስለዚህ ምናልባት ኤሚስ ላይ በመረጃ ሽፋን እንሰጣለን እንጂ እንደ ቅስቀሳ እንዳይወሰድብን ብዬ ነው ለሁለቱም ለድጋፉም ለተቃውሞም። ወደ ሌላ ደግሞ ያልፋለሁ። ሄሎ፣ ሰላም ጤና ይስጥልን። ሰላም ጤና ይስጥልን። ሰላም ነው አብሮ ይስጥልን። ማን እንበል? ኬት ነው የደወሉት? እንዳለን ደርብ ይባላል። አዲስ አበባ ነው። እሺ፣ ትንሽ ድምጾትን ከፍ ያድርጉትና ይቀጥሉ ሀሳብ አስተያየቶትን። ሄሎ የሰሙኝ ከሆነ ሀሳብ አስተያየቶትን መቀጠል ይችላሉ። የተቋረጠ ይመስለኛል። ወደ ሌላ ደዋይ ነው የማልፈው። ሄሎ ሰላም ጤና ይስጥልኝ። ማን እንበል? ኬት ነው የሚደውሉት? ጤና ይስጥልኝ። ይቆየኝ ትንሽ። እሺ፣ ካለሁበት ይቀጥሉ ሀሳብ አስተያየቶትን። እንደሚታወቀው እንግዲህ ኤምኤስ የኛ የማረፊያችን ሚዲያ ነው። ወደ ማዕከሉ የመጣ ሚዲያ ነው ብለን ነው እየተከታተልን ያለ ነው። ከሚዲያ ኦልሞስት እየተገለልን ያለ ነው አሁን በአሁን ሰዓት። ምክንያቱም እናንተም አካሄዳችሁ በጥሩ መንገድ ላይ አለመቃወም አይደለም፣ ስለ መቃወም መቃወምን ጥላቻ አይደለም እና እባካችሁ እናንተ አንድ ያላችሁን ሚዲያዎች እናንተ ናችሁ ያላችሁት በአሁን ሰዓት። አብረውን ያሉ ብዙ ተከታታዮቻችሁ አሉ፣ እናወራለን። የኢኤምኤስ አካሄድ ወዴት ነው እያልን በጣም እየተነጋገርን ያለ ነው። ስለ መቃወም ወይንም ስለ መተቸት አለባችሁ፣ መቃወምም አለባችሁ እናምናለን።
جنجن አንዳንዴ ይሄ የሚዲያውን ወጀብ ለለቃሉ ይቅርታ ይደረግልኝና አሉባልታ ሁላ እየመጣ ሚዲያቹ ላይ እየሰማን ነው ያለ ነው ባሁን ሰዓት አሁን አሁን ዛሬ ቀን ላይ የነበረው በአቶ ግዛው ሲገለጽ የነበረው በአማራ ክልል ላይ ወደ አዲስ አበባ እንዳይገቡ ተብሎ 40 ሚሊዮን ህዝብ የተከለከለበት ቦታ የተነገረበት ቦታ አለ አሁን ይሄንን ከምንም ላይ አልሰማንም ጠቅላይ ሚኒስትሩም የተናገሩት ላይ በትክክል ሰምተናል አዳምጠናል ይሄ ነገር የለም አልተባለም ለቀለደንነት ሲባል አከባቢው በጦርነት የተነበተ ነው መሳሪያ ብዙ ብዙ ሰዎች እጅ የገባ ጉዳይ ነው አከባቢው ስለዚህ ያንን አከባቢ ጠበቃ ነው ለአዲስ አበባ ለምን ወስዳችሁ መንግስት ለመገልበጥ ብቻ ትላላችሁ አዲስ አበባን ስለመበጥበጥ የሚባለው ነገር ለምን አይታሰብም የጎተታችሁ ወስዳችሁ ስለመንግስት መገልበጥ መንግስት መገልበጥ መንግስት አላለው በቀጥታ በቃል አላለው ስለዚህ እባካችሁ እናንተ ናችሁ ያላችሁን እኛ ሚዲያ እኛ ወደ መካከለኛ ያለ ሚዲያ ነው የምንፈልገው የበጽንፍ ውስጥ የውጣ ሚዲያ ነው አየሩን ወልቶት ያለው አትሊስት ስለ ሀገራችን ምን ደረጃ ላይ ምን እየተደረገ እንዳለ ለመስማት ምንሻቹ ሚዲያዎች እናንተ ናችሁ እባካችሁ አይ ዋና ቢ ክሊር አቶ ግዛው እንደሚለው ሁልጊዜ ተደጋጋሚ ይለዋል እንካ አትቃወሙ ይያልኩኝ እንዳልሆነ ፕሊስ ተቀበሉልኝ አትቃወሙ አይደለም አትተቹም አይደለም እየተባለ ያለው ግን እባካችሁ እንድትመረምሩ ነው የምንፈልገው እኛ በቃ ይሄንን ነው በጣም ስሜታ ሆኜ ነው የምናገረው በተለይ አንድ ጊዜ የመጨረሻ ማለት የምፈልገው ብዙ ጊዜ አዋያዮቹ አንተና ወንድማገኝ ናቸው በዚህ በለታይ ፕሮግራማችሁ ላይ እና ዋይ ለምንድን ነው መሞገት ካለበት ወደ አንድ ጎን ብቻ ለመሞገት የምትሞክሩት በአቶ ግዛው በኩል የሚደረገውንስ ለምን አትጠይቁም አትከራከሩትም ልክ በሲሳይ በኩል ብቻ ያለውን ነገር አንተም ሆንክ ወንድማገኝ ብዙ ጊዜ በተደጋጋሚ እሱን የማንተን የማለት ነገር እየታየባችሁ ነው እና ፕሊስ ብዙም ከዚህ በላይ ማለት አልችልም በጣም ያው ሚዲያችን ናችሁ እናንተና እኛ መካከለኛ የሆነ ሚዲያ ነው የምንፈልገው ባካችሁ ወደ ሆነ ነገር ኑልን አመሰግናለሁ ቴንክ ዩ ቬሪ ማች አመሰግናለሁ ደዋያችን እንግዲህ በኔ በኩል ሆስት በማረግበት ወይም በመወያይበት ጊዜ በተቻለኝ መጠን ባላንስ ለማድረግ ሞክራለሁ ማለት ሁለቱንም ወገን ለምሳሌ ዛሬ ላይ ሲሳይንም ግዛውንም ለመሞገት የሞከርኩበት ጥረት አለ ግን በቂ አይደለም ሁለቱንም ሳይድ የሚነሱ ሐሳቦችን በደንብ ሞግታቸው የሚባል ከሆነ እንግዲህ እኔም በራሴ በኩል ያሉ ነገሮችን አያለው ፈትሻለሁ ላደረሱን ገንቢ የሆነ ሐሳብ እጅግ አድርጌ አመሰግናለሁ ወደ ቀጣይ ደዋይ ነው ማልፈው ሄሎ ሰላም ተናስተልን ጤና ይስጥልኝ ጴጥሮስ አብሮስጥልን ማን እንደበል ኬት ነው የሚደውለው አመሰግናለሁ እኔ የምደውለው ከዚሁ ነው እና አስተያየት ለመስጠት ነበር እሺ ይቀጥሉ አመሰግናለሁ ስለድሉ በቃ ማለትም ፈልገው መፍትሄ የሚሆኑ ሰዎች ብዙ አላየንም ስካውን ከሚናገሩት ከማየው ይኸውልህ እዛ አካባቢ ለተፈጠሩ ነገር አንተ እንደምታውቀው በአዲስ አበባ ዙሪያ ሁሉ ጊዜም የነበሩ ኦሮሞዎች ብዙ ተገፍተው ወደዛ ሄደዋል አሁን ደግሞ ያለው ችግር እዛ ያለው መንግስት መፍትሄ ሊፈጥር ሳይሆን መልሶ እነዛን ሰዎች ችግር ውስጥ ለመክተት ነው ሰው ግን ገልብጦ ነው ያወራል ትክክለኛውን ችግር ለህዝቡም ወይም ለእናንተም እንኳን ለህዝብ እየሰራችሁ ላላችሁ ትክክለኛ ነገር የሚናገር የለም ሁሉም ሰው በሚፈልገው አንተን ነው መልክት ነው የሚፈልም መናገር የሚፈልገው ችግሩ እንደዛ አይደለም እንደምታውቀው የዛ አካባቢ ሰው ህዝብ የአዲስ አበባ ህዝብ መብራት ይያለው ውሃ ንጹሃ ይያለው እነሱ በፌደራል ታጥሮ እናቶች በውሃ ተሸክመው ነው ቆሻሻ ውሃ የሚጠጡት በበሽታ የሞቱ ነው መልክቱ የተዛባ ነው መብራት እስካሁን በኩራዝ ነው የሚኖሩት እነዚህ ሰዎች መንግስት ያደረገላቸው ያለው የተለየ ጥቅም አይደለም ከህዝቡ ከሌላው ህዝብ እኩል ችግር ላይ ነው ያሉት አየህ መልክቱ ጳውሎስ አንተ ጴጥሮስ እንደምታውቀው ብዙ የተዛባ አለ እና ትክክለኛ መፍትሄ ፈልጎ ለህዝቡ መፍትሄ የሚሆን ነገር እንኳን የሚናገር ሰው የለም
من سماه نقدر كله يهولم بيت جفرس هجاوي النت مدى قفت كلايد هجاوي النت يهونو نقدر وش بيت يوم بوتانو بيت جفرس هل بليلة كبابي بقندر بقوجام ببهار دار بواسا جفرسنا إهن اللي تليت قمت تتقبض عهون من مادر قط من دنو زعلوا بهرا سبوج بتلاقي نقدر يمن نقدر شلو تايلاتهم بقان قام على ثم يا راسك بدر سباتون شجر قام من نقدر أشلو النزي ناتوج يا دي سباق وش هالشيء هذا بس ثالين ناتو يا دي سباز بمبراتي ينور الناس بوا بزاب بكراز نمينور وها بهدو كوش عشان ميكر من ميتزابا نقدر يتلاقي نقدر ندم يدرج بالا جيزيلو أشوا بالا جيزي بالسنت آنن بيلو نسمع ماله هزو اندهز تشغرو كمان نيوم سوغا يالي هزبنو ايه قد ري بمي فرس بس بوتاي جرمهال ايدرو سنين ما قولو منقر سووش الزاك كابابي يالي وني فرسون هزبي سووش نوكوان ميدبكوت عربي توادرو تشوناتشو سوولا من دينا سبا او انت ما يسما اونت بمن ناقر اگرن اس عدد اكرتا عربي توادر ويس عرسو عدر با كابابي لي عربي توادر يالي عم بسجن عالي عم بسجن عالي يا اندزا لما عالي اكرتا سلاك عالاتو ترو لمن ناقر وكرين اكرت سلاك تقر اللو ماي سوو چون بلو هنك عالب ستات وسنو ساسات مرجانو اندايلو ازو عرمو لما لف بيينو بات ام لما مساقنو بيتروس بات ام نايولي هي نقرونتو نمى نقر النسو ينسو نقانقوان يتفناق قلوسن يدبقو ياستقاق بيتن يوم بوتالي بولق قابتك يتزابا نقر يتناقرو انان تنقوان تككلن يا ميديا يسارا البلن يمن ناسبون سنقوان ادلال ستوب ازدي قامت توراسو من نقرو نقر يتلاي اي نقرن በጣም የሚገርም ነገር በጣም የሚያሳዝን እስከመቼ ድረስ እንዲህ አይነት ነገሮች ችግሮች እየተፈጠሩ ህዝብን ችግር ላይ መጣል በጣም ከባድ ነገር ነው እነዚህ የዛ አካባቢ በዙሪያ ያሉ ሰዎች ተፈናቅሎ ለዚህ ደርስ አሁንም እየተፈናቀሉ ያሉ ለነሱ የተለየ ጥቅም እንደሚደረግ ተደርጎ የሚወራው ነገር በጣም ያሳዝናል ይኸውልህ በአሁን ሰዓት በአዲስ አበባ አካባቢ የኦሮምኛ ተናጋሪ ሆኑ የቤት ሰራተኞች ከመቀጠራቸው ደላላው ሚላቸው ነገር ታቃል ይሄን ማንም አያቅ በፍጹም እናንተን አንቀጥርም እኛ እንደዚህ አይነት ኦሮሞ አንዳትቀጥሩ ተብለናል ይያሉ ሌላው ሚለው ምንድነው ባለጊዜ ምን ባለ ስልጣኖችን የተጠቀሙትን ችግር የፈጠሩትን ህዝቡ ለይቶ ቢናገር የሚያስማማ ነገር ይኖራል አይ ይሄ በጣም ትልቅ ነገር ነው እኔ ይሄን ነገር በግሌ አንተ ይሄን ነገር እንድታረግ ፈልጋለሁ በእውነት ነው መነገር በጣም የተዛባ ነገር ነው የሚሰራው ይኸውልህ መንግስት የችግሩን ፈጣሪዎችን መርጠው ለይተው በየትኛው ቦታ ያለውን አካባቢ መናገር አለባቸው በአሁን ሰዓት የምንሰማው ነገር ሁሉም ሰው የመናገር ችሎታል እነዚህ ሰዎች የትኛው ቦታ በል በቋንቋ ችግር ያለባቸው የትኛው ብሔረሰቦች የመናገራቸውን እንት አይችልም ሌላው እናገራለ ብሎ የፈለገውን ነገር እየመጣ ለህዝቡ የማይሆን ነገር የሚመገበው ቆሻሻ ነገር እኛ ሀገራችን ያበላሽ ነው በተለይ በአዲስ አበባ ዙሪያ ያለው በጣም የተሳሳተ ነው ለነዚህ ሰዎች ምንም የሚያስብ የለም በቆሻሻ ውሃ መጠጣታቸው በኩራዝ መኖራቸው እነሱ በፌደራል ታጥሮ ነው እኛ አዛ ስንሄድ ለስፖርት ስንሄድ ህዝቡ የሚያቀው ነገር ነው የምናገረው ፋክት ነው የምናገረው እና ይሄንን ነገር ህዝቡ ማስተካከል አለበት አብረን ለመኖር ሰላማዊ ሆነ ለመኖር መጀመሪያ ያለውን ችግር በእውነት የተመሰረተና በፋክት ለእናንተ መናገር ግዴታ ህዝብ አለበት እንደ ህዝብ እና በጣም የሚያሳዝን የሚገርምህ ነገር ነው እኔ እንዴት ብዬ ነው ምናልባት እንግዲህ እዚህ ያው ያጨጭር ውይይት ስለሆነ ምን ቀበለው ጊዜ ስለሚገድበን ነገር ግን በመረጃ የተደገፈና ያለው እውነታ ይሄ ነው የሚባል ከሆነ አዲስ አበባ ላይ የኛ ሪፖርተሮች ስላሉ ጉዳዩን እንድነው ያለው ሁኔታ ሚሊዮን በማስረጃ አስደግፈው ማጥራት ስለሚያስፈልግ የርሶን አስተያየት በማስረጃ እንድናስደግፈውና በለጠም ሪፖርተሮቻችን ጉዳዩን እንዲያውት በዚሁ ቁጥር ላይ መልእክትና ስልክ ቁጥር ኮንታክት ልናረጋው ምን ይችላል ቢተውልኝ መልሰን እናገኙታለን በማስረጃ ያለው ነገር ምን ይመስላል ለሚሊዮን ሪፖርተሮቻችን ቦታውን ሄደው እንዲያው እንዲጎበኙና በዛ ላይም ዘገባ እንዲሰራበት እናድርጋለን ያው የቤቱ መፍረስና ሌሎቹ ዘገባዎች እንደተሰሩት ሁሉ አሁንም እርሶም ይነግሩኝን ችግሮች በዘገባ እንድናካትታቸው ምንድነው ያለው ነታ ሚለው
እንግዲህ በውስጥ በዚህ ቁጥር ላይ መልእክት ይተውልኝ ለላቀረቡት አስተያየት ግን አመሰግናለሁ እኔም በጣም አመሰግናለሁ በርታ እግዚአብሔር ይባርክ አመሰግናለሁ ወደ ሌላ ደዋይ አልፋለሁ ሄሎ ሰላም ተናስተልን ተናስተልኝ አበረታ ከካሊፎርኒያ አበረታ እንዴት ነህ እንግዲህ ሶስት ረሰ ጉዳዮች አንስተናል የስድስት ወር የጠቅላይ ሚኒስትሩን ስራ አስፈጻጸም የመንግስትን ስራ አስፈጻጸም ሪፖርት ሁለተኛው ደግሞ የአዲስ አበባ ከተማ ዙሪያ ላይ ወይም ደግሞ አሁን አዲሱ ሸገር ከተማን ተያይዞ ያሉ የቤት መፍረስ ሁኔታዎችና ያሉ ኡነቶች ምንድናቸው ምን እየተከናወነ ነው ሚለውን እናንተን የርመሽ ተመልካች አስተያየት ነው ሶስተኛ ደግሞ የልዩ ኃይልን በሚመለከት እንዲታያችሁት ይህንን እንቅስቃሴ ወይም ይህንን መረጃ እናንተ እንድትረዳችሁት የሚል የአድማጭ ተመልካች አስተያየት እየሰበሰብን ነው አበይ ሐሳብን መቀጠል ትችላለህ ኦኬ ቴንክ ዩ አመሰግናለሁ በመጀመሪያ ሁላችሁም የኤምኤስቲም እንደናችሁላለሁ ሌላ በመቀጠል ኢትዮጵያ እንድትቀጥል የምትፈልጉ ሁላ እንደናችሁላለሁ አይ ኖ በዚህ ብዙ ሰዎች ግሬላችኋል እኔ ማንንም ለማቃወም ሳይሆን ኢትዮጵያ እንድትቀጥል ስለምፈልግ ብቻ ነው በዛችን ነገር ማለት ይችላል ሌላ የልዩ ኃይል አንደኛው ህገ መንግስቱ ላይ ማለት ነበር በኋላ የመጣ ነገር ነው ስለዚህ በጊዜው ሰርቭ አርጓል በጊዜው ሰርቭ አርጓል ስለ በተለይ በሰሜን ውጥረት ልዩ ኃይል ተሳተፈበት ያደረጋቸው ነገሮችንም እናቃለን በዛ እናመሰግናለን ግን በአንድ ሀገር አንድ መከላከያ ያለው የሚለው ፕሪንሲፕል በመከተል በተወሰነ ደረጃ ይሄ ነገር ልባት እንዲያገኝ ብዙዎቻችን እንደመኘ ነበር ወደዛ መሄዱ ደስ ይለኛል እንዴት ይፈጸማል ለፈጻጸሙ ምንድነው እናም ምሎ ዝርዝሩ ገና እንግዲህ ታይቶ የሚታይ ነገር ነው አው ለሴራትን ተላባ ብዙ ይመጫል አሁን እከሌን ለማጋለጥ ነው እከሌን ለማጋለጥ ነው በአሉ ባልታ በሚናንተ ሚዲያ ሲከሰስ አሁን ሰምቻለሁ እከሌ ብቻ ነው ይሄን ነገር ያመጣው ከፕራይም ሚኒስተሩ የመጣለት ነው ግን መረጃ የለኝም ለነሱ ሰንታኞቹ ሳይሆን ለሀገሪቱ በሚመለከት ምን ጥሩ ነገር ያመጣል የሚለው ነው የሚታይ ነው መስለኝ እኔ ጥሩ ነገር ነው በጎ ነገር ነው ወደ አንድ መከላከያ መሄዳችን ያስፈልጋል ላለ የአዲስ አበባ ቤቶች እንትን በመፍረስ አዲስ አበባ አካባቢ መፍረስ የሚለው ባይፈርሱ ደስ ይለኛል አትሊስት ሰዎች ጊዜ አግኝተው ወደ አንድ ማረፊያ እስከሚገኙበት ጊዜ ቢሰጣቸው ደስ ይለኛል ግን በአደረጃጀት በፕላኑ መሰረት ናቸው አይደሉም የሚለው ለሁላችንም የሚታይ ነገር ነው እነዚህ የጨረቃ ቤቶች የሚባሉ ናቸው በብዛት የሚፈርሱት ከዛ ጋር የተያዘ ችግር አለ ግን ባለንበት ሁኔታ ሰዎች ባልተዘጋጁበት ሁኔታ አፍርሶ ሜዳ ላይ መጣል ተገቢ ነው ወይ ተገቢ አይደለም እውነቱን ለመናገር ያ ቢታሰብበት ነው ብለው ይሄ በጣም ወዛጋቢ ሊሆን የሚችል ሁሉም የራሱን ሳይድ ወስዶ ለራሱ ሊጠቀምባት የሚያስብ ነገር ስለሆነች ለጊዜው እኔ ጊዜ ቢሰጥ እና ሰዎች ሜዳ ላይ እንዳወድቁ ይደረግ ጥሩ ነው በሚለው አንጻር ብቻ መተው ፈልጋለሁ ፈርዘር በሚገፉበት መነጋገር ይቻላል ኦ የፕራይም ሚኒስተሩን የስድስት ወር ምናምን በሚመለከት እንግዲህ እውነቱን ለመናገር ነው ፕራይም ሚኒስተሩ ጥያቄ ተጠይቀዋል ሀሳባቸውን አቅርበዋል ለስድስት ወር ያለውን በዛ ላይ ጥያቄ ተጠይቀዋል በጥያቄ ላይ የተነሱትን አንኳር አንኳር ነገሮች መንካት ፈልጋለሁ ኢትዮጵያን እየገነቡ ሳይሆን እያፈረሱ ነው ተብለዋል መልሳቸውን ሪትሬት ማድረግ ፈልጋለሁ ማፍረስ ከፈለጉ ለምን ጦርነት አስፈለገ ቲፒኤልኤፍ ጋር ለምን ያን ሁላ ዋጋ ከፈለ ለምን ያ ሁላ ህዝብ አለቀ ለምን ያ ሁላ መከላከያ ዋጋ ከፈለ ለምን ያ ሁሉ ልዩ ኃይል ዋጋ ፋኖ እውነተኛውን ፋኖ ማለት ነው እንዳትሳሳቱ ለምን ያ ሁላ መክፈል አስፈለገ መንግስት ችግር አለው ችግሮቹ ድክመቶች ያሉበት ነገሮች እዚህ ናቸው መከረፍ አለበት ጥሩ ነው ችግር የለውም ግን አይንን ጨፍኖ ግን መካድ ለሌላ ኢንቴንት ያለ መሆኑ የሚያጋልጣችሁ መሆኑን ብታውቁ ጥሩ ላለሁ በዛ ተሰለፋችሁ ዲሲ ላይ ተሰለፋችሁ ሼሞኒው እያቸዋለሁ ባለፈው የኢትዮጵያ ወደ ኢትዮጵያ ገንዘብ ስትልኩ በሐዋላ ላኩ ትላላችሁ የኢትዮጵያን ኤርላይንስ አትሳተፉ ትላላችሁ እና ምድነሱ በድሮን ሊመቱ ነው የአማራ ክልል ገንዘቡን ከላካችሁ ትላላችሁ ይሄን ላብላችሁ ደግሞ ዞር ብላችሁ መንግስት ለዚህ ክልል ለዛ ክልል ለዚህ ግሩፕ ለዛ ግሩፕ ይሄን አላረገም ትላላችሁ የትኛው ናችሁ ዛሬ የአማራ ክልል አስተዳዳሪ ፕሬዝዳንት ያቀረቡትን ሰምታችኋል መልስ የሰጧችሁ ይመስለኛል
የትኛውን ነው ምናምነው ባይናችን ምናየው ነው ከጆሮአችን ዩጃሊ በጆሮም ሳይሆን ባይን ምታየው ነው ባይናቸው ማየት ክልሉ የተቀመጡ ሰውዬ ያቀ የክልሉን ሁኔታ በሚገባ አቀርባው በዚህ የተሰለፋችሁ ደግሞ ሁሉን ነገር ጨለማ አርጋችሁ ለትነግሩን ትመክራላችሁ አሁን እንዳልኩት ገንዘባት ላኩ ምናምን እስከሚለው አልፎም ተርፋችሁ አንድ ግሩፕ አንድ ዛከለች ግሬለ ማለት ነው በዘራቸው አማሮች ግራል ደረሰባቸው ምን እንትን የለኝም ግን እናንተ እንደምትሉት ሁሉ ነገር በአንድ ነገር ላይ ተደፈደፈ ሌላው ግን ሌላ ነገር ሊያረግ የተሰለፈብላችሁ ስታቀርቡ አታፍሩም ሶሉሽን ሲባል ባለፈው ኤምኤስ ላይ ቆሰም ይቻሉ ሶሉሽን ምን ተጠይቆ ነበር ሲሳይ ነው መልስ የሰጠ ያንቀን ሌሎቻችሁ አንታል ነበርክ መሰለኝ ያንቀን የተሰጠው መልስ ሰምቻለሁ ካልሆነም እንደመሳፍንት ጊዜ መበታተን ይሄ ነው ሶሉሽኑ እኛ ቋግራችን እንዳትበትን ነው የምንፈልገው እንድሞቼ ስለዚህ ረጋ ብሎ ችግሩን ይያዩ ችግሩ የሚፈታበት መንገዶች መጠቆምና በዛም ሄድ ጥሩ ነው እኔ መንግስትን ደግፋል አልኩም መደገፋ መደገፍ ያንዳንዳችሁ መብት ነው ግን ሀገርን ደግፍ ነው ማለት ሀገር ሲደግፍ ደግሞ ሀገር እንዳትበተን ነው መንግስት መቀየር ከፈለክ ትችላለህ መንገዱ ግን ምርጫ ብቻ ነው የሴራ ትንታኔ ወይም ያመጽሪ አይደለም እኔ ነው እንደዚህ መለከተው ኢንጀነራል ግን መሬት ላይ ያለውና እዚህ ምንጮ ራሴን ከዛ ማውጣት ፈልጋለሁ እዚህ ምጮት የተለያየ ነው አገሪቱ ውስጥ ያለው ሁኔታ ሌላ ነው እዚህ ምጮ ሌላ ነው ችግሮቹ ግን የሚታዩ ችግሮች አሉ ከቤት ማፍረስ እንዳል ነው አገሪቱ ኢኮኖሚ ጫና ከመኖሩ ሌሎችም በታሪካችን ስንዴ አመረተው ማቋቋም አካባቢው ስንዴ ማምረት ጀምሯል ለሄ ታዲያ አገር ማፍረስ ነው ወንድሜ ልጠይቅ ፈልጋለሁ ወሬ ማውራቱን ሁላችንም እንችላለን ሶሉሽን ሲባል ግን የለንም ሁሉም ደብዳቤ የጻፈው መልአክ ትችላለህ ሶሉሽን ሲባል ግን ሁሉም የጻፈው ደብዳቤ ሀገር የሚያፈርስ እንጂ ሀገር የሚያቆም አይደለም እና ይሄ ትልቅ አስቸጋሪ ሁኔታ ውስጥ ገብተናል በተለይ እዚህ ውጭ ያለን ዳስፈራነን ምንል ሁሉን አዋቂ አገሪቱ ውስጥ ያለውን ሁኔታ ሁሉ በዚህ ቁጭ ብለን ምንገመግም ምናውቅ አንዱንም ግን አስተካክለን ማንገነዘብ ሰዎች በመሆናችን አዝናለሁ ግን ለሀገራችሁ ካሰባችሁ ሁላችሁ በደም ቁጭ ብላችሁ አስቡበት ሀገር ግን አትበተንም አልፈነዋል እላለሁ ኢትዮጵያ ልጆቿ ታፍራና ተከብራ ለዘላለም ትኖራችሁ ትንክ ፌደራል አቤ እንግዲህ ሐሳብን ጠቅለል አድርገውና ያው ወደ ሌላ ደዋይ እንናል እሺ አመሰግናለሁ አቤ ወደ ሌላ ደዋይ ነው የማልፈው ሄሎ ሰላም ተናስተለ ማንን ነው ሄሎ ኳላ ያለውን ድምጽ ቢቀንሱት እንደማመጥ ነበር ከደዋያችን ጋር ሄሎ አዎ ታዩ ኢትዮጵያን ብታስቀድሞ ደስ ላይ ነበር እኔ ከዚህ ከአሜሪካ ነው እሺ ታንክ ዩ ለተሰጠኝ እድል እሺ ግን እንደው አንዳንድ ኮመን ሴንስ ያስፈልጋል እና ዝም ብለው እንደው ማውራት ለኢትዮጵያ እኮ ጋይ መንግስት አላት ሆነም በዛም በዛ በተመረጠ መንግስት አለ ደካማ ጎን አለው ራሱ የሆነ ጸጥታ መቋም አለው መከላከያ አለው የመረጃ ተቋም አለ ብሔራዊ የደህንነት ምክር ቤት አለው ኢትዮጵያ ውስጥ ትጥቅ መታጠቅ ያለበት የሚወስነው ያለው መንግስት ነው የአማራ እንትን እኮ የፌደራሉ አካል ነው እና በፌደራሉ መንግስት ስር የሚገዛ ፌደራል ነው መሳሪያ ፌደራሉ ትጥቅ አያስፈልግም አጥንቶ የአማራን ህዝብ መብት በማይነካ ሁኔታ ትጥቅ ለአርሚ ወይም መደበኛ ጦር ለምሳሌ በዚህ ሀገር በአሜሪካ ስናይ ለምሳሌ ናሽናል እንትኑ አለ ከዛ የስቴት ፖሊስ አለ ናሽናል ጋርድ አለ እነዚህ እንትኑ ከዛ በየከተማው መደበኛ ፖሊስ አለ ኢትዮጵያ ማውስት መሆን የሚችለው ሰላሙ እየተረጋጋ ከመጣ መከላከያ አለ ከዛ ፌደራል ፖሊስ ነው የሚኖረው ከዛ ሰላማዊ ፖሊስ እነዚህ ሶስት አካላት ናቸው የጸጥታን እንጂ ልዩ ኃይል የሚባል በየስቴቱ ራሱ የቻለ አርሚ የሚያስፈልግበት ነገር የለም በርግጥ በመንግስት በኩል የወጣ ቀጥታ የሆነ እንትን የለም የተሰጠ መግለጫ የለም ግን ቢሆን ወደፊት እያንዳንዱ ስቴት የራሱ ልዩ ኃይል ፖሊስ እንጂ የሚኖረው ልዩ ኃይል የራሱ ጦር አይኖረውም ያ አናርኪ የመንግስትን አሰራር ማወቅ አለበት ይሄ
አለም በመሳሌ ተሞላች ማለት ነው። ከሰለጠኑ ሀገር ጀምሮ እስከ ዝቅተኛው ሀገር ቀደም ሲልም ደግሞ ከንጉሱም ጀምሮ የነበረ መከላከያ በሄራይ ጦር በተጠባባቂነት ከዛ ፈጥኖ ድራሽ ነበር የነበረው። ከዛ ሰላማዊ ፖሊስ ነው። በደርግ ጊዜም ስንመጣ መከላከያ አለ። ከመከላከያ ቀጥሎ እንግዲህ የፖሊስ ኃይል ነው ያለው። ከዛ ህዝባዊ ጦር የሚባል ሚሊሻ ቀደም አሁን እንግዲህ ፋኖ የተለያየ ስም ሊሰጠው ይችላል። እነዚህ እና የመጀመሪያ አፋችን እንደው ከመና የመንግስትን አሰራር ነው እንጂ አሁን አማራ ክፍል አይፈታ አማራው እንደ ከኢትዮጵያ የተለየ እንትን አለው ማን ነው ታማኝ ማን ነው አለው እንዴ? እዚህ ላይ ማን ነው ኢትዮጵያ የሚባል አማራ ብቻ ነው እንዴ? ሌሎች ህዝቦችስ ለከት ይኖረን እንጂ ለአነጋገራችን እንደው የሰለጠነ አነጋገር አንዳንዴ እንናገር ብሎ አማርኛ ቻል ብሎ እንደው ዝም ብሎ በቃ እንትን የሌለው እምብርት የሌለው ነገር ነው በቃ ንግግር ምናምን ያ ተገቢ አይደለም። እና ታንኪ ሁሉ ተሰጥቶኝ ይድል አመሰግናለሁ። ደዋያችን እርሶም ላደረሱን ሐሳብ እንግዲህ ሰዓታችን ሄዷል። የመጨረሻ አንድ ስልክ የኢትዮጵያ ስለሆነ አነሳለሁ። ሄሎ ሰላም ተናስተልን። ሄሎ ሰላም ነው አብሮ ስትልን ማን እንበል ኬት ነው የደወሉት? ለምደርብ ይባላል ታባንም ደውለን። እሺ ይቀጥሉ። ያው የመጨረሻ ደዋይ ነው ትርሶ ሐሳብ አስተያየቶትን ይቀጥሉ። በጣም አመሰግናለሁ። በጣም ትልቅ አክብሮት እና መስተናገድ እናንተ ላይ እኔ ሁላችሁን እንደዳችኋለን። አንድ አስተያየት ብቻ መናገር ፈልጋለሁ። በተለይ ዛሬ ባህር ላይ በነበረው የአዲሱ ፕሮግራም ኮሚሽን ላይ በጣም ይልና ትልቅ ተስፋ አለው ለኢትዮጵያ ብዙ ነገር ይመጣል የሚታሰብበት ነው። በዛ መድረክ በተቋቋመውና በተነገሩ ነገሮች ላይ ይቅርታ ድምጾት ትንሽ የታፈነ ነው እና በደንብ አጥርቼ ለመስማት የተቸገርኩኝ ነው። ከፍ ቢያደርጉት ከይቅርታ ጋር። እሺ አሁን ይሰማል? ይሰማል። አዎ ይቀጥሉ። ማለት ሰበት በባህር ዳር በነበረ አዲሶ እሱ ዛሬ በሰራች ፕሮግራም ላይ በጣም ደስ ብሎኛል። ትልቅ ተስፋና የኢትዮጵያን ፊቸር ብዬ አስባለሁ። ሁላችንም እናገዛል። ጦርነት ጠፍቶ ሀገራችን ላይ ሰላም ሁሉ ነገር ጠፍቶ እንደነበር ይገባል ሀገራችን። ምክንያቱም ማንኛውም ሀገር እንደምናውቀው ቻይና ምድና ጊዜ የነበር በአንድ ጊዜ የመጣ ለውጥ መስገድ ያለ ይመስላል። ሰላም ወዳዶች አብረን ሆነ ሰላም አምስተን እድገታቸው እግዚአብሔር ከነሱ ጋር ይሁን። ሰላም ወዳዶች ጋር ይሁን እንዳስቃለን በርክልን ለማለት ነው ይባላል። እናመሰግናለን ደዋያችን። ያው የተወሰነ የድምፅ ጥራት ቢኖረውም ከአዲስ አበባ ነው እረዳለሁ። ያነሷቸው ነገሮች ያው የተደረጉ ያሉት በተለይ ሰላም ሂደቱን ለማጠናከር እና የተሰሩ ያሉ ስራዎች እንግዲህ መልካም ናቸው፣ ጥሩ ተስፋ የሚሰጡ ነገሮች ናቸው እና ያው እነኚህ ተስፋዎች እንዲለመልሙ መልካም ምኞትም ጭምር ነው የገለጹት። እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን ሰዓት ስለሚገድበን እዚህ ጋር እንድናቆም እንገደዳለን። ነገር ግን እናንተም በየግላችሁ በተለያየ መንገድ በረፍት ቀናት ላይ እንድትወያዩባቸው እንድታነሷቸው ነው እነኚህን አጀንዳዎች ያስቀመጥነው። በህዝብ ተወካዮች ምክር ቤት ከነበሩት እዚህ ዕለታዊ ላይም ከተነሱ ጥያቄዎች መካከል ምናልባት በአቶ ልዑል ይመስለኛል ከዚህ በፊት የህዝብ ተወካዮች ምክር ቤት ውስጥ ሪፖርት ይቀርባል፣ ከዛ ጥያቄ ይቀርባል፣ ከዛ ምላሽ ይሰጣል፣ ከዛ ግብረ መልስ ይኖራል ብለዋል። እንግዲህ በዋናነት በዘንድሮ ያልተካተተው ነገር ማለት በአሁኑ ሪፖርት ቀጥታ አልቀረበም። እሱንም ምክንያት አድርገው ያስቀመጡት ጠቅላይ ሚኒስትሩ ለውይይት ሰፊ ጊዜ እንዲኖርና ቀድሞ ደርሷችሁ አይታችሁ በደንብ ተዘጋጅታችሁ እንድትመጡ ነው ብሏል። የሆነ ሆኖ ግን ከህዝብ ተወካዮች ምክር ቤት አባላት መካከል አቶ ክርስቲያን ታደለ ቀድሞ እንዳልደረሳቸው ተናግረዋል። ሌሎቹ የህዝብ ተወካዮች ምክር ቤት ግን እንደደረሳቸውና ፋይሉንም ያው ስብሰባው ላይም እንደምታዩት እያገላበጡ ወረቀቱንም ሲያዩ የታየበት ሌሎቹንም ለመጠየቅ ሞክረናል። ሪፖርቱ እንደደረሳቸው ነው እኔ የሚያገኘሁት መረጃ። እንግዲህ ምናልባት አቶ ክርስቲያን ታደለን ጨምሮ ሆን ተብሎ ነው ሳይደርሳቸው የቀረው ወይስ አጠቃላይ የተቃዋሚ ፖለቲካ ፓርቲ አባላት እንዳይደርሳቸው ተደርጎ ነው
ወይስ ደግሞ በአስራር መካከለ የተፈጠረ ክፍተት ነው የሚለውን ስካውን ድረስ ከራሳቸውም ከአቶ ክርስቲያን ታደለ ማጣራት ስላልቻልን እንዲህ ነው ብዬ ለመናገር ይከብደኛል። ግን ለአብዛኞቹ የህዝብ ተወካዮች ምክር ቤት አባላት በእለቱ ሪፖርቱ ቀድሞ ደርሷቸው አንብበው ተዘጋጅተው መምጣታቸውን ነው ለማረጋገጥ ይቻልኩትኝ። ከዛ ባሻገር ሪፖርቱ ቀጥታ አለመነበቡ ሪፖርቱ ምን ይመስላል የሚለውን ለማወቅ ያው ብዙ ሪፖርቱን ማግኘት እዛ መስኑን አገላብጦ ማየትና ጊዜ የሚወስድ ስራ ሆኗል። ከዚህ በፊት እንደነበረው ግን ቀጥታ ጠቅላይ ሚኒስትሩ ቢያቀርቡት ብዙ ሰው ቀጥታ ይሰማዋል ለእንዲሁ ለመረጃም ለምንም ይጠቅማልና ያንን አሰራር ቢጠብቁት የተሻለ ጥሩ ይመስለኛል። ከሱ የተሻለ አሰራር ደግሞ ምክር ቤቱ ካገኘ ያው የምክር ቤቱ ውሳኔ ነው የሚሆነው። እነኚህን አጀንዳዎች እናንተም ተነጋገሩባቸው። በአዲስ አበባ ዙሪያ በሸገር ከተማ የፈረሱ ያሉ ቤቶች ህጋዊነት፣ ህገወጥነት እንዲሁም ደግሞ ሰብአዊነትና ኢሰብአዊነት በሚል ብዙ ክርክሮች ሙግቶች ይነሳሉ። ይህንንም በሚመለከት የተለያዩ የመንግስት ባለስልጣናት በጉዳዩ ላይ አስተያየት እንዲሰጡበት ጥረት ያደረግን እንገኛለን። በቀጣይ ሳምንት የመንግስት ባለስልጣናትም የአካባቢ ነዋሪዎችም በእነኚህ ጉዳይ ላይ ምን ምላሽ አላቸው የሚለውን ነገር ይዘን ወደ እናንተ እንቀርባለን። የዛሬው ሰሞነኛ ጉዳይ የዳሰስንበት መንገዳችን ፕሮግራም ይህን ይመስል ነበር። ስለደወያችሁ፣ አስተያየት ስለሰጣችሁን፣ ስለወቀሳችሁንም ደግሞ ስላበረታችሁንም እጅግ አድርገን እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ጴጥሮስ መስፍን ነኝ። በቴክኒኩ ሱራፌል ትዕዛዙና ሰውነት ተመስገን አብረውን ቆይታ አድርገዋል። እስከ ሳምንት ቸር እንሰንብት።